የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ ለይዚያ እንደገለጹት የኢትዮጵያ ስፔሻሊቲ ቡና በተለያዩ አለም ሀገራት ተፈላጊነቱ እየጨመረ መምጣቱንና ለዚህ የቡና ምርትም በተለይም አሜሪካ ቻይና ጃፓን የተለያዩ የአውሮፓ ሀገሮች ከፍተኛ ፍላጎት ማሳየታቸውን ገልጸዋል በመሆኑም በአሜሪካ በቻይና እንዲሁም በአውሮፓ ሀገራት በቡና ገበያው ተወዳዳሪ ሆኖ ለመቅረብ የስፔሻሊቲ ቡና ምርትን በስፋትና በጥራት ማቅረብ ይገባል ነው ያሉት ከነበረ ገበያ ውጭ የኢትዮጵያን ቡና በስፋት አሁን በተለይ ወደ ስፔሻሊቲ ቡና ይሄን ስለሆነ ስፔሻሊቲ ቡና አሜሪካ ላይ አሁን ከ60 ፐርሰንት በላይ የአሜሪካ ተጠቃሚ ስፔሻሊቲ ቡና ተፈላጊ ነው ስለዚህ በአሜሪካ ላይ የስፔሻሊቲ ቡና ገበያችን እየሰፋን ያለው ሁለተኛ ጃፓን ላይ የስፔሻሊቲ ቡና ገበያችንም እየሰፋን ያለውን እና እዛ ላይ በደንብ እየሰራን ያለ ነው ሶስተኛ እንደ አዲስ ለኛ አዲስ የገበያ አማራጅ ነው ብለን የምንለው ቻይና ላይ እየሰራን ያለ ኢትዮጵያ አዲስ እየተገበረችው ባለችው የቡና ምርት ሪፎርም በስፔሻሊቲ ቡና ላይ ትኩረት አድርጋ እየሰራች ትገኛለች ስፔሻሊቲ ቡና የሚባለው ከለቀማ እስከ ማጠብ እንዲሁም አስተሻሸቅ ጥራቱንና ቀናውን ጠብቆ ለገበያ በማቅረብ ሂደት ያለፈ ማለት ሲሆን ይህ የቡና አመራረት ዘዴም ቀደም ሲል በብራዚል ና በኮሎምቢያ በስፋት ሲተገበር የቆይና አሁንም እየቀጠለ መሆኑ ይነገራል እኛ ዶክመንት አዘጋጅተናል በዛ መሰረ ትሬኒንግ ሰጠናል ከዛ በኋላ ስፔሻሊቲ ነው ተብሎ የሚባለው በኋላ ወደ ቅብሻ ሲመጣ ግሬድ አለን እኛ ከመቶ የሚሰጥ ግሬድ አለ ስለዚህ ከ8 እና ከዛ በላይ ውጤት ማምጣት የሚችል ቫሉ ስፔሻሊቲ ቡና የምንለው ማለት ነው ስለዚህ ያንን እንደ ስፔሻሊቲ ቡና ብለን በተሻለ ዋጋ መሸጥ የሚቻልበት ለየት ያለ ገበያም እንዲፈለግለት የምናደርገው በዛው መጨረሻ ላይ በሚሰጠው ውጤት ነው ማለት ነው አርሶ አደሩ የቡና ምርት ጥራቱን ጠብቆ እንዲያመርት ለማስቻል ከዝግጅት እስከ አቅርቦት ያለውን ሂደት በባለሙያዎች ክትትልና ድጋፍ የታገዘ ማድረግ ይገባል ያሉት ዶክተር አዱኛ ከስፔሻልቲ ቡና በተጨማሪ የሌሎች ምርቶችንም ጥራት ማስጠበቅ ይገባል ብለዋል በዋናነት ስትራቴጂ አድርገን ይዘን እየተንቀሳቀስ ነው ያለ ነው ዘንድሮም በአዲሱ ትምህርት ላይ በስፋት እየሰራ ነው ያለነው ከኮመርሻል ማርኬት ወደ ስፔሻሊቲ ማስኬት ሺፍት ለማድረግ ይሄንን የተሻለ ዋጋ ለማግኘት አርሶ አደሮቻችንም ሀገራችን የተሻለ ዋጋ እንድታገኝ ወደ ስፔሻሊቲ ቡና እያን ስለሆነ ከጫረታ ወጠን በድርድር ከሌሎች ሀገሮች ጋር በቡድናችን መገበያየት የምንችልበትን ስራ ፈጥረናል ማለት ቀደም ኢትዮጵያ ስትጠቀምበት የነበረውን የጨረታ ንግድ አሰራር ዘመናዊ በማድረግ ከሀገራት ጋር በቀጥታ በመደዳደር ለመሸጥ እየሰራች መሆኑንም ተናግረዋል ኢትዮጵያ በዘንድሮ አመት 295 ቶን ቡና ለውጭ ገበያ ለማቅረብ አቅዳም እየሰራች ትገኛለች